ኦርቶዶክስ ስንት አይነት ቅዳሴ አለ? አላቅም። የአባቶች አምላክ ይግደል አለልህም፣ ለጸሎት ይድፋ። አሜን። አታቃትም ብለህ ሶላት ሆነ ያቸው አባን አባን ያቸው። ቅድም እኮ እየጸለዩ ነበር እየገመ ማቲያስ። አቤት ቦስ። እንግዲህ ወደ ትግራይ ይዤ እንድመጣ ካደረጉኝ ምክንያቶች አንዱ ይሄ የገርአልታ ገዳም። በልና እንሂደው። ኧረ አልሄድም ቦስ። አድራለሁ። ትክክል የሆንኩባቸውም ነገሮች ታዩ። ምንድነው? አንድ ልጅ ቸርች ውስጥ ዘመረች ተብሎ ትገደል ትፈለጥ ምናምን ምናምን ሲባል የሆነ ነገር ሲበዛና ሲጸናባት ተናደድኩኝ። በሀዘን ተቋቁራ ተከፍታለች ግጼ። ሰላም ሰላም፣ እንደምን አላችሁ ውድ ንሴቦ ቤተሰቦች? እኛ እጅግ በጣም ደህና ነን። ዛሬም እንግዲህ በአዲስ ቪዲዮ መጥተናል። ይህንን ሰሞን በሶሻል ሚዲያ ሲዘዋወሩ ከነበሩ ቪዲዮዎች መካከል እጅግ ድንቅ የሆኑ የአባቶቻችን ትምህርቶችን ይዘናል። እነሱን ትምህርቶች እያየን አብረን እንማማራለን። ይህንን ሰሞን መነጋገሪያ ርዕሰ ጉዳይ አላቸው ያልናቸውን ቪዲዮዎችም ለእናንተ ይዘንላችሁ መጥተናል። እነሱን ቪዲዮዎችም እያየን አብረን እንግዲህ ሀሴቶቻችን እንሰጣለን። ይህንን ሰሞን የምንሰራቸው ቪዲዮዎች ለእናንተ የመዳረስ አቅማቸው ዝቅ ስላለ ይህንን ቪዲዮ ሁላችሁም ላይክ አድርጉ። እናንተ ላይክ ስታደርጉት በጣም ለብዙ ሰው የመዳረስ አቅሙ ሰፋ ይላል። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች የቻናል ንሴቦ ሆነው እኔ ደግሞ ተመስገን ነኝ። ይህንን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። ቀዳሚ ወዳደረግነው ቪዲዮ እንለፍ። ቦታችሁን አትቀንሱ ባካችሁ፣ ደጅ ጥናታችሁን አትቀይሩ ባካችሁ። ምናልባት ለምን ነው ሲሰጠን እንደተወደደች ቅድስት ሐና የማስጠበቂያ ጸሎታችሁን አድርጉ። ታምረ ማርያም ስለ ቅድስት ሐና ሲተርክልን የሰጣትን ይጠብቅላት ዘንድ ዘውትር ትጸልይ ነበር ይላል። ስለ ልጇ ስለ እመቤታችን ትጸልይ ነበር። ልጆች ከሰጠህም ጸሎት ይቀጥላል። ባለጠግነት ከሰጠህም መንበርከክ ይቀጥላል። በሀብት ከባረከህም መገዛት ይቀጥላል። አብርሃም እንዴት አድርጎ ባለጠግነቱን እንደተቆጣጠረ ተመልከቱት። በጣም ይደንቃል። እግዚአብሔርን አልተለወጠበትም። ስንቶች ተለውጠንበት ይሆን? አዎ፣ እጆቻችንን ዘርግተን እግዚአብሔር የሰጠን ቀን ደስታችንን ከሌሎች ጋር ያከበርን፣ እግዚአብሔርን ግን የረሳን ስንቶች ነን። ለመመረቅ ናፍቀን እግዚአብሔር ውጤትን ሲያሳካልን በጭፈራና በዳንሶች በፓርቲዎች ያከበርን ስንቶች ነን። ስለት ተስለን ስለት እንደደረሰልን ስለታችንን የረሳን ስንቶች ነን። የእግዚአብሔር ቃል እንዲህ ይላል፣ ምእመናን በጠገብክ ጊዜ ያልከተምካቸውን ከተሞች፣ ያልማሳቸውን ጉድጓዶች፣ ያልተከልካቸውን ወይኖች ባገኘህ ጊዜ፣ በበላህና በጠገብክ ጊዜ አምላክን እግዚአብሔርን እንዳትረሳ ተጠንቀቅ ይላል። በጣም ብዙዎቻችን ከምናደርጋቸው ነገሮች መካከል እንግዲህ መምህራችን እንደገለጹልን እግዚአብሔርን የሆነ ነገር እንዲሰጠን እንለምነዋለን፣ በጸሎት እንማጸነዋለን። ያንን ነገር ደግሞ ከሰጠን በኋላ አንዳንዶቻችን ጸሎት የምናቆም፣ አንዳንዶቻችን ደግሞ መምህራችን መምህር ዮ ምሳሌ እንዳደረገው እንደው በትንሹ እንኳን ሰው ለመመረቅ ብዙ ፈተና እንዲያሳልፈው እግዚአብሔር እንዲረዳው ይጸልያል። ሲመረቅ ግን የዛን ቀን መጥቶ እግዚአብሔርን በጸሎት እንደው ምስጋና እንኳን የሚያቀርብ ሰው የለም። በጭፈራ ቤት በብዙ በመጠጥ ቤቶች ነው ደስታችንን ሂደን የምናከብረውና እንዲያው ሁሌም ቢሆን እግዚአብሔርን ከተለመነው በኋላ እግዚአብሔርን ከተማጸነው በኋላ እግዚአብሔር ከሰጠንም በኋላ ሁላችንም ጸሎት እንዳናቆምና ለእግዚአብሔርም ምስጋና ማቅረብ እንዳለብን መምህራችን መምህር ዮብ በትምህርታቸው ነግረውናል፣ አስተምረውናል። ለመምህራችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እንቀጥል። ካህናት ለኔ ክብሬ ናቸው የሚል ኦርቶዶክሳዊ ሁሉ ይህንን ቪዲዮ ደጋግሞ ኮፒ ሊንክና ላይክ አድርጎ እንዲጀምረው ጠይቃቸዋለሁ። ከቅርብ ጊዜያት ወዲህ ደግሞ በጣም የተጀመሩት አንድ ልክ ያልሆነ ስራ ምንድን ነው? ካህናቶቻችንን ማብጠልጠል፣ ያለ ስማቸው ስም መስጠት፣ ያለ ተግባራቸው ተግባርን እየሰጡ ተቀባይነታቸውን ማራከስ። ግን የረሳችሁትና መገንዘብ ያቃታችሁ ካህናትን የምታብጠለጥሉ ሰዎች፣ ካህናት ለእኛ ብንወልድ ልጆቻችንን ክርስትና የሚያነሱልን፣ ብንታመም መጥተው በመስቀላቸው ደባብሰው የሚፈውሱን፣ ብናገባ ደግሞ ቆመው ተክሊልን ደግመው የሚድሩን፣ ብንሞት እንኳን ጸሎተ ፍታትን አድርሰው ወደ እግዚአብሔር የሚሸኙን ክብራችን ናቸው። ከቅርብ ጊዜያት ወዲህ የሰውነት ባህሪያቸው ተዘንግቶ ልክ እኛ ስናደርገው ጽድቅ፣ እነሱ ሲያደርጉት ግን ኃጢአት እየሆነ የተለያዩ ልክ ያልሆኑ ቪዲዮዎችን በዚህ ሶሻል ሚዲያ ላይ መመልከት በጣም በዝቷል።
ካህናትን የማያከብር ትውልድ። ካህን ማለት ምንም የሆነ ትውልድ እንዲፈጠር ለማድረግ የሚሰራ ሴራ ነው። ካህናት ለኛ ክብራችን ናቸው። ካህናት ለኛ የነፍሳችንም አባቶቻችን ናቸው እና መልካም ምግባራቸውን ትተን የደከሙበትን ቪዲዮዎች ብቻ እያመጣን እዚህ መለጠፉ ካህናትን ማዋረዱ ሊቆም የሚገባው ተግባር ነው። ካህናት ስህተትን በአደባባይ ባይሰሩ ጥሩ ነው፣ ግን በደከሙበት ሰዓት ላይ በጸሎት ልናግዛቸው፣ አባ ይሄ ነገር ግን እኮ ሰዎችን ሊያሰናክል ይችላል ብሎ እንደው ጠጋ ብለን ልናማክራቸው ይገባል እንጂ እዚህ ሚዲያ ላይ ያመጡ ካህናት ላይ መዘባበቱ የትም የማያደርስ ነው እና ክብር ለካህናት ማለት ፈልጋለሁ። ይህንን ሰሞን በጣም መነጋገሪያ ከሆኑ ርዕሰ ጉዳዮች መካከል የእኚህ ካህን ጉዳይ አንዱ ነበር። እኚህ ካህን እንግዲህ በአንድ ዓለማዊ ሰርግ ላይ በመገኘት መጠጥ እየጠጡ በመቀረጻቸው ያንን ቪዲዮ ፖስት በመደረጉ በጣም ብዙ ሰዎችን እንግዲህ መነጋገሪያ አድርጓል። እኔ መልእክት ማስተላለፍ የምፈልገው አንደኛ ለካህናት ነው፣ እንዲያው በዓለማዊ ሰርግ ላይ ባይገኙ መልካም ነው። ለምን? ስርዓተ ቤተክርስቲያን የሚያዘው አንድ ኦርቶዶክስ ጋብቻ ሲፈጽም ወይ በቅዱስ ቁርባን ነው ወይም ደግሞ በስርዓተ ተክሊል ነው መሆን ያለበት። ከዛ ውጭ የሆነ ጋብቻ ግን ቤተክርስቲያን የምታውቀው ጋብቻ ስላልሆነ ካህናት በዛ በዓለማዊ ሰርግ ላይ ባይገኙ መልካም ነው። ከተገኙም ደግሞ እንዲያው ሁሉ ነገር በስርዓት ቢሆን ጥሩ ነው። እንግዲህ እቺ ልጅ ቅድም እንደተናገረችው በቪዲዮዋ ፕሮግራሙ ሲጀመር ሲያጸልዩ ነበር፣ ሲያዘምሩ ነበር። ልጅቱ አብራ ስትጸልይ ነበር፣ ስትዘምር ነበር። ሙዚቃ ሲከፈት እንግዲህ ልጅቱ እየዘፈነች ነው። እንግዲህ ለካህናት ተከልክሎ ለእሷ ደግሞ የሚፈቀድ ነገር የለም። ኃጢአት በሁሉም ኃጢአት ነው። አባ ስለሰሩት ኃጢአት የሚሆንበት እሷ ደግሞ ስለሰራችው ጽድቅ የሚሆንበት ነገር የለም እና እንግዲህ በመጽሐፍ ቅዱስ አትጠጣ የሚል ነገር የለም፣ ግን ከልክ አትለፍ አትስከር የሚል ነገር አለ። ያው ልጅቱም ደግሞ አባ እየጠጡ እንደዚህ እያሉ እያለች ነው ቪዲዮን ፖስት ያደርገችው እና እንዲሁም ነገር ካለማወቅ ነው። ግን አባታችን ሰውን የሚያሰናክል ከሆነ ይህ ነገር ሰው ስህተት ነው ብሎ በእሳቸው ባደረጉት ነገር የሚሰናከል ከሆነ ይህንን ነገር ባያደርጉት ጥሩ ነው። ሁለተኛ ደግሞ እንዲያው አንዳንድ ሰዎች የካህናትን ውርደት የምንፈልግ ካህናት እንደዚህ ያደረጉ ካህናት እንደዚህ ሆኑ እያልን እነሱ የሚሰሯቸውን መልካም ነገሮች ሳይሆን አንዳንድ ጥሩ ያልሆኑ ነገሮችን በማምጣት ሶሻል ሚዲያ ላይ በመለጠፍ እንግዲህ የካህናትን ክብር ለማውረድ የሚፈልጉ ሰዎች አሉና እንዲያው መጀመሪያ እኔ ማነኝ እኔ ምን እሰራለሁ ብሎ ማሰብ ጥሩ ነው። ሁላችንም እንዲያው ካህናት ሲሳሳቱ እንደዚህ ቪዲዮዎችን ፖስት እያደረግን የካህናትን ክብር ማቃለል እኔ ተገቢ አይመስለኝምና እንዲህ አይነት ቪዲዮዎችን ስናይ የካህናትን ክብር ለማቃለል የተሰሩ ቪዲዮዎች እንደሆኑ እንድናውቅ ልንገነዘብ ይገባል። ካህናት ለኛ ክብራችን እንደሆኑ ሁላችን ማወቅ አለብን ማለት ነው። ይህንን ቪዲዮ ሼር አድርጉት። እስኪ እንቀጥል። ዮሴፍን እናስታውስ። የጲጥፋራ ሚስት ዮሴፍን ሲገባ ሲወጣ ቁመናውን አይታ በአጸ ዝሙት ተነድፋ ዝሙት ካልፈጸምን ብላ ከጀለችው። ባለቤት የለምና ከኔ ጋር ተኛ አለችው። ለዚህ ነውር ተግባር ጋበዘችው። እርሱ ግን ባለቤትሽ ሩቅ አገር ብሄድ ሰው ባያይ እግዚአብሔር ያያል ብሎ በማመን በእግዚአብሔር ፊት ኃጢአትን አላደርግም አለ። በየትኛውም ጨለማ የማገርደው የተዘጋ በር የማይጋርደው እግዚአብሔር ያያል። ለዚህ ተግባር ራሳችሁን ስታዘጋጁ እግዚአብሔር ያያል። ካህኑ ባያይ፣ ወላጅ ባያይ፣ ቤተሰብ ባያይ፣ ከዘመድ አዝማድና ከጓደኞቻችን ተደብቀን ቢሆንም ከእግዚአብሔር ግን መደበቅ አይቻልም። ስለዚህ እንደ ዮሴፉ ነው፣ በእግዚአብሔር ፊት ኃጢአትን አላደርግም። ይህንንም ሀሳብ ከዚህ አንጻር ያነሳሁት ምንድን ነው? በመሟገትና ከሴቲቱ ጋር በመከራከር ቆሞ አልዋለም፣ ሸሸ። ልብሱን ጎተተችው፣ ጥሎላት ሸሸ። መፍትሄው መሸሽ ነው፣ በቃ ይሄው ነው። ስለዚህም ለጊዜው አድርጋል ተብሎ ተከሰሰ፣ ወደ እስር ቤት ወረደ። እግዚአብሔር ግን የእውነት አምላክ ነውና የዮሴፍ ጽድቁ፣ የእግዚአብሔር ቸርነቱ፣ የክፉ አድራጊዎች ክፋት ተገለጠ። ዮሴፍ ነፃ ወጣ። አሁንም ወገኖቼ፣ የተወደዳችሁ የእግዚአብሔር ቤተሰቦች ልጆቻችን፣ ከክፉ ልማድ ከሚዳርጉ ነገሮች ጋር በመሟገት እርዛ በመዋል ለዚህ ተግባር ቀጠሮና ምቹ ነገር በማመቻቸት መራቅ አይቻልም፣ መሸሽ። ለዚህ ጉዳይ የሚያነሳሳን ምንድን ነው? ፊልም ነው? መቶ ነው? የስልክ አጠቃቀማችን ነው? ላልተወሰነ ጊዜ ሰው እኮ ህይወትም ይተዋል፣ ራስም ይሰጣል። ስልኩን ምንፈልገውን አካል እንድናገኝበት ብቻ መጠቀሚያ ማድረግ ነው። በእውነቱ ለሁላችንም ትምህርት የሚሆንን ነገር ነው አባታችን የነገሩን። እንግዲህ የቅዱስ ዮሴፍን ታሪክ አንስተው ሰው ባያይ እግዚአብሔር ያያል። እንግዲህ ብዙዎቻችን ኃጢአትን በደልን ስንሰራ ከሰው መደበቃችንን ከሰው መሸሸጋችንን ነው እንጂ እግዚአብሔር ያያል ብለን አናስብም። ግን ሁሌም ቢሆን ማሰብ ያለብን ኃጢአትን በደልን ስንሰራ እግዚአብሔር እንደሚያየን ከእግዚአብሔር እንደማንደበቅም ማወቅ እንዳለብን እንግዲህ መምህራችን በትምህርታቸው ነግረውና፣ በሌላ በኩል ደግሞ መምህራችን እንግዲህ ወደ ኃጢአት የሚገፋፋን ነገር ምንድን ነው? ስልካችንም ከሆነ ላልተወሰነ ጊዜ ማቆም እንዳለብን
የምንሄድበት ቦታም ከሆነ ከዛ ቦታ መቅረት እንዳለብን፣ ወደ ኃጢአት የሚገፋፉን ነገሮችን ወደ ኋላ ማድረግ እንዳለብን አባታችን በትምህርታቸው ነግረውናል። ለአባታችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እስኪ እንቀጥል። እስከ ስንት ዓመት ኦርቶዶክስ ነበር? እንግዲህ ኧረ እኔ ኦርቶዶክስ ነው ዘመኔ ነበረው። ምንድን ነው አሁን አስቀድሰህ ታውቃለህ? አስቀድሰህ ታውቃለህ? አዎ አውቃለሁ። ኦርቶዶክስ ስንት አይነት ቅዳሴ አላት? አላውቅም። ቅዳሴ ላይ መጽሐፍ ቅዱስ ይነበባል በኦርቶዶክስ ተዋህዶ ቤተክርስቲያን? አይ ያው እንደ የዕለቱ ነዋ። ውዳሴ ማርያም ይነበባል እንደ ቀኑ፣ ደግሞ ቀኑ የሚቀደስበት ቀን ደግሞ የዛ የዕለቱ እንትን ይነበባል። ምን ገድልም ከሆነ ምናምን እንደዛ ይነበባል። የአባቶች አምላክ ይደል አለልህም፣ ለጸሎት ይድፋ። ይኸውልህ። አሜን። አታቃትም ብለህ ሶላት ሆነ መጀመሪያ ደረጃ ጸጥ ብለህ ስማ የእኔ ሳንድሮስ ቀጥል። የአንተን ጥያቄ ጠይቀዋለሁ። ኦርቶዶክስ ተዋህዶ ነህ አይደለ? የእኔ ሳንድሮስ እንደሰማችሁት ቢኒያም ሽታዬ ከፓስተር ሶፎንያስ ላይቭ ላይ ቲክቶክ ላይቭ ላይ ፓስተር ሶፎንያስ በጣም ለብዙ ዓመታት ኦርቶዶክስ እንደነበርና ቢኒያም ሽታዬም በጥያቄው ኦርቶዶክስ ከነበር ካስቀድሰህ ታውቃለህ ወይ፣ ኦርቶዶክስ ተዋህዶ ቤተክርስቲያን ስንት ቅዳሴ አላት፣ በቅዳሴዋ ላይ መጽሐፍ ቅዱስ ይነበባል ወይስ አይነበብም ብሎ ሲጠይቀው እየሰማን ነው። እንግዲህ ፓስተር ሶፎንያስ በመልሱ በኦርቶዶክስ ተዋህዶ ቤተክርስቲያን ስንት አይነት ቅዳሴ እንዳለ አያውቅም፣ በቅዳሴውም ላይ እንግዲህ መጽሐፍ ቅዱስ ይነበባል ወይስ አይነበብም ብሎ ለጠየቀው ጥያቄም ደግሞ ውዳሴ ማርያም እንደሚነበብ እየተናገረ ነው። እንዲያው መጽሐፍ ቅዱስ ይነበባል ብሎ ደፍሮ ለመናገር እንኳን እንዴት እንደሚሆን እያያችሁት ነው። ይህ ሰው እንግዲህ በኦርቶዶክስ ተዋህዶ ቤተክርስቲያን ሳለ ኦርቶዶክስ ተዋህዶ ቤተክርስቲያን ምን እንደሆነች፣ አስተምሯ ምን እንደሆነ፣ በቅዳሴዋ ላይ ምን እንደሚነበብ የማያውቅ ሰው ነው። ግን አስቀድሼ አውቃለሁ በኦርቶዶክስ ተዋህዶ ቤተክርስቲያን ሳለሁ እያለ እየተናገረ ነው። እንዲያው በኦርቶዶክስ ተዋህዶ ቤተክርስቲያን በቅዳሴዋ ላይ እንግዲህ 14 ቅዳሴ አሏት። እንዲያው በቅዳሴ ላይ ደግሞ የሚነበቡት የጳውሎስ መልእክታት፣ ግብረ ሐዋርያት፣ በጣም ብዙ የመጽሐፍ ቅዱስ ጥቅሶች ይነበባሉ። ከኦርቶዶክስ ተዋህዶ ቤተክርስቲያን ወጣን የሚሉ ሰዎች አሁን ወጥተው ደግሞ በፕሮቴስታንቱ ዓለም በሌሎች በመናፍቃኑ ዓለም ሆነው ስለ ኦርቶዶክስ ተዋህዶ ቤተክርስቲያን የሚናገሩ ኦርቶዶክስ ተዋህዶ ቤተክርስቲያን እንደዚህ ናት የሚሉ ሰዎች ኦርቶዶክስ ተዋህዶ ቤተክርስቲያን አስተምሯ ምን እንደሆነ ሳያውቁ ሳይረዱ የወጡ ሰዎች እንደሆኑ በዚህ በመምህሮቻቸው እንኳን ማየት ማወቅ እንችላለን። ሁላችንም ማወቅ ያለብን አንድ መናፍቅ ወይም ደግሞ በፕሮቴስታንቱ ዓለም በሌሎች በተሃድሶውም ዓለም ሆነው ስለ ኦርቶዶክስ ተዋህዶ ቤተክርስቲያን የሚናገሩ ሰዎች 100% አስተምሯ ምን እንደሆነ ሳያውቁ ከኦርቶዶክስ ተዋህዶ ቤተክርስቲያን የወጡ ናቸው እንጂ እንደው በኦርቶዶክስ ቤት ሳሉ አስተምሯን ያወቁ በኦርቶዶክስ ተዋህዶ ቤተክርስቲያን ስርዓት የኖሩ እንዳልሆኑ በዚህ እንግዲህ ቪዲዮ ማየት መረዳት እንችላለን። እስኪ በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። እስኪ እንቀጥል። ሰውነቱ ከማይታዘዝለት ሰው ይልቅ ልቡ ለወንጌል የማይታዘዝለት ሰው በጣም ያሳዝናል በእውነት። እጁ እግሩ ሽባ ከሆነበት ሰው ይልቅ ልቡ ሽባ የሆነበት ሰው ያሳዝናል። መጻጉ አላሳዘናችሁ? ያሳዝናል አይደል? ስንት ዓመት ኖረ? እንደው በእውነት 38 ዓመት ሳይቆርብ የኖረ ክርስቲያን የለም? ይሄ አያሳዝንም? ይልቅ ረጅም ዓመት ያልተስተካከለ ትዳር በጣም ብዟል። ለልጆቹ ብሎ የሚኖር ስንት አባወራለ በእውነት። ለልጆቿ ብላ የምትኖር ስንት ሴት አለች ጠጭ ሆኖባት። ይሄው እየሰከረ እያመሸ ሲመጣ ጠብቃ በር ስትከፍት 20 ዓመት ሆኗታል። እናም እያዘነች ትኖራለች። ጎረቤት እየሳቀባት ክረምት እየራባት፣ በጋ ሲመጣ ደግሞ እየጠጣ እየጨፈረ የሚያሳዝናት ባል ይዛ እየኖረች ያለች ስንት ሴት አለ። ከነዚህ ይልቅ ነው ከነዚህ ይልቅ ልቡ ለእግዚአብሔር ቃል የማይታዘዝለት ሰው በጣም ያሳዝናል። ሽባውስ ሲሞት ይገላገለዋል። በትንሣኤ ዘጉባኤ ሽባው ነው አይነሳ መቼስ። እንደ እሸት ተፈልፍሎ እንደ ዘንግ ተመልምሎ ነው የሚነሳው። አይነ ስውሩስ እውርነትን በዚህ ምድር ላይ ይገላገለዋል። እረ ነፍሱ ለታወረችበት ሰው ነው ማዘን የሚያስፈልገው። አይን የሚያበራ ጠበል ካለ ልትፈልጉለት የሚገባ ነፍሱ ለታወረችበት ሰው። ወንድሙን በፍቅር ማየት ላልቻለ ክርስቲያን ልታዝኑለት የሚገባ ለዚህ ነው። እውር የሚያበራ ጠበል አለ፣ ሂድና እዚያ ተጠመቅ በሉት። ከዚህ አይነት በሽታ ለመገላገል ጥረት ማድረግ ያለበት
መምህራችን እንግዲህ በጣም ደስ የሚል ትምህርትን ያስተማሩን። ብዙ ጊዜ በቴሌግራም ከሚመጡ ጥያቄዎች መካከል ባልና ሚስቶች ናቸው። ሚስቲቱ ወደ ቤተክርስቲያን ቀርባ ቅዱስ ቁርባንን መቀበል ትፈልጋለች። ባልየው ደግሞ ወደ ቤተክርስቲያን መቅረብ አይፈልግም፣ ቅዱስ ቁርባንን መቀበል አይፈልግም። እንዴት እናድርግ ይላሉ። አንዳንዶቹ ደግሞ ስንጋባ ኦርቶዶክስ ተዋህዶ ቤተክርስቲያን ነበርን ሁለታችን፣ አሁን ግን እንግዲህ ባሌ እምነት ቀየረብኝ፣ ምን ላድርግ የሚል ጥያቄዎች በጣም ይበዛሉና እንዲያው ማዘን ያለብን አይኑ ለታወረ ሰው ሳይሆን እንግዲህ ልቦናው ለታወረ ሰው መሆኑን መምህራችን በትምህርታቸው እየነገሩን ነው። እንዲያው ለመምህራችን እግዚአብሔር ይስጥልን፣ ቃለ ህይወትን ያሰማልን። እዚህ አይነት ህይወት የምንኖር ሁላችንንም እንግዲህ እግዚአብሔር ወደ ልቦናችን ይመልሰን። ሲንቀጥል ለጸሎት 30 ደቂቃ ሳይኖራችሁ መስታወት ፊት አንድ ሰዓት የምትቆሙ እህቶቻችን የላችሁ? ይህ እኮ ነው ጸልዩ ሲባል እንዲሁ አባ ያደርሰኝ ያደርሰኝ ልጆቹን ትንስል ትንስል ጸጉሯን ለማበጠር ተፍገምግም አንድ ሰዓት ተኩል ትሰጣለች። ተፍገምግም አንተም ተነስተህ በብርዱ ስትታጠብ ስታበጥር ሰይጣን ደግሞ እያበጠረ ይጥልሃል ማለት ነው። ጀባ ሳትጸልይ ስለምትወጣ ማለት ነው። ጊዜ ሊኖረን ይገባል። ለእግዚአብሔር ስንጨነቅ እግዚአብሔር ለእኛ ያስባል። አንትሙ ለእግዚአብሔር ወእግዚአብሔር ለክሙ ቅዱስ ጳውሎስ ይናገር። እናንተ የእግዚአብሔር ናችሁ፣ እግዚአብሔርም የእናንተ ነው። እስኪ በሉ እናንተ እግዚአብሔር ናችሁ በሉ። እግዚአብሔር እሳ የማን ነው? ይሄ ነው ደስ ሊለን ይገባል። እናንተ እግዚአብሔር ናችሁ። ምኖቹ ነን? ፍጥረቶቹ። ምኖቹ ነን? ባሮቹ። ከፍ እያለን እንግዲህ ምኖቹ ነን? በጎቹ። ምኖቹ ነን? ወዳጆቹ። ምኖቹ ነን? ልጆቹ። ምኖቹ ነን? ከዚህ በላይ አካሉ ነን። በእውነቱ ህዋሳቱ ነን። በደሙ የገዛን ገንዘቦቹ ነን። ንህነ አባል ወውእቱ ርስ ላል ሊቁ ቅዱስ ዮሐንስ አፈወርቅ። እሱ ራሳችን ነው፣ እኛ ደግሞ እጆቹ እግሮቹ ነን። የክርስቶስ ህዋሳት ነን። ለዚህ አካል ራሱ ይጨነቅለት። ለዚህ አካል ክርስቶስ እኛ የክርስቶስ ህዋስ ከሆን ራሳችን እሱ ከሆነ እሱ ያስብልን። እኛ እሱ እናስብ፣ እሱ ለእኛ ያስብልን። ማድረግ ያለብን ይሄ ነው። እኛ ስለ ራሳችን ስናስብ ግን አንተ ለራስህ አስበህ የምትበቃ ከሆነ ሲደክመን አብሎ እግዚአብሔር ዝም ይላል። ሲደክመን ከስረ እንመለሳለን። ዝም ሲለን እሱ ረድኤቱን እንኳን ፊቱን አንድ ደቂቃ ቢያዞር ሁላችንም እንጠፋለን። ማድረግ ያለብን ይሄን ነው። መምህራችን እንደሰማናቸው እንግዲህ በጣም ብዙዎቻችን ጸሎት ለማድረግ እንግዲህ ስራ መስሎ የሚታየን ጸሎት ለማድረግ ስንነሳ ድካም ድካም የሚለን ከተመቸን ጸሎት የምናደርግ ካልተመቸን ጸሎት የማናደርግ ደስ ሲለን ጸሎት የምናደርግ ይህ ነገር ስህተት እንደሆነ እንግዲህ መምህራችን እየነገሩን ነው። እንዲያው ስለ ጸሎት ቅዱስ ዮሐንስ አፈወርቅ እንደዚህ ይለናል። ጸሎት በህይወት ማዕበል ውስጥ መጠጊያ ወደብ፣ ማዕበል ለሚያንገላታቸው መልህቅ፣ የድሃው ሀብት፣ የባለጸጋው ደህንነት፣ የታማሚው መዳኛ ወይም ጤና ማግኛ ነው። ጸሎት መጥፎ ነገሮችን ያስወግዳል፣ መልካሙን ደግሞ ይጠብቃል ይለናል ቅዱስ ዮሐንስ አፈወርቅ። እግዚአብሔር አሁን መልካም ነገር ከሰጠን፣ ጥሩ ነገር ከሰጠን፣ ያ መልካም ነገር ያ ጥሩ ነገር እንዲጠበቅልን ጸሎት ማድረግ እንዳለብን እንግዲህ ቅዱስ ዮሐንስ አፈወርቅ በዚህ መልኩ ነግሮናል፣ አስተምሮናል። ርዕሰ ሊቃውንት አባ ገብረ ኪዳንም የተናገሩት ነገር ይሄ ነው። ጸሎት ለምንድን ማጸልዩ ሲንባል ብዙ ምክንያቶችን የምንደረድር ሰዎች ካለን ስህተት እንደሆነና ሁሌም ስራ ከመጀመራችን በፊት ጸሎት አድርገን ስራ መጀመር እንዳለብን መምህራችን ርዕሰ ሊቃውንት አስተምረውናል። ሁላችንም በጸሎት እንትጋ። ለመምህራችን እግዚአብሔር ይስጥልን። እስኪንቀጥል አንዳንድ ሰዎች አለች በኦርቶዶክስም እንደ እምነታችን እንዲሆነ እንደዚህ ሆነ ሰው ስለምታዩ የእምነታችሁን ፈጻሚና ራስ ክርስቶስን ተመልከቱት ነው የሚለው። የዕብራውያን መልእክት ምዕራፍ 12 ከቁጥር 1 ጀምራችሁ ተመልከቱት። የእምነታችሁን ራስና ፈጻሚ የእምነታችን ራስና ፈጻሚ አቡነ ከሌ አይደሉም፣ ቀሲስ ከሌ አይደለም፣ መምሬ ከሌ አይደለም። የኔና የእናንተ የእምነታችን ራስና ፈጻሚ የድንግል ማርያም ልጅ የአብ ልጅ ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ እኔና እናንተን ሕይወት የሰጠ የዘላለም አምላክና የዘላለም ንጉሥ ነው። ሰዎች የምታዩ በሰው ትወድቃላችሁ። የመስቀሉን ነገር ተመልከቱት። እሱን ነው ሐዋርያት የሚያሳዩት ሁሉ። ወደ ቅዱሳን ውዩ፣ የቅዱሳኑን ሕይወት ተመልከቱ። በሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስ ምንድን ነው ያለው? ከዮሐንስ ጋር ሲሄድ ወደ መቅደስ ሲገቡ ያንን ሽባ ወደ እኛ ተመልከት አለው። ተመልከቱ ወደ ጴጥሮስ፣ ተመልከቱ ወደ ጳውሎስ። እነሆ እነሱ እምነታቸውን ፈጽመው የሄዱትን ቅዱሳንን ተመልከቱ እንጂ ዛሬ ያለውን መምህር ከሌን፣ ቄስ ከሌን፣ አባ ከሌን፣ አቡነ ከሌን፣ ጳጳስ ከሌን አይደለም።
ያ መጠውለግ ነው። መንፈሳዊ ህይወታችሁ ሲጠወልግ ነው በሰው ላይ የምትመረከዙት። እነሱ ራሳቸው ድነት ያስፈልጋቸዋል። ይሄን ታላቁን አምላክ ማመን አለባቸው። በዘር ከመመራት፣ በጎሳ ከመመራት፣ በሰፈር ከማምለክ፣ በፖለቲካ ከመነዳት የወንጌሉን ቃል መስማት አለባቸው። የሌኒን ፍልስፍና ነው የሚመራቸው? የማርክስ ሶሻሊዝም ነው የሚመራቸው? ወይስ ካፒታሊዝም ኢምፔሪያሊዝም ነው የሚመራቸው? ነው የክርስቶስ ወንጌል፣ የማቴዎስ ወንጌል፣ የሉቃስ ወንጌል ነው የሚመራቸው? ቅዳሴውን ስናስቀድስ የምንሰማው ወንጌል የክርስቶስ ወንጌል አይደለም እንዴ? የምንሰማው ወንጌል የክርስቶስ ወንጌል አለም እንዴ? የምንሰማው የምንሳለመው ይሄን ይዞ አለም እንዴ? ወንጌል የሚሉት ዛሬ እነሆ ይሄን የምትመለከቱ በመንፈሳዊ ህይወታችሁ የጠወለጋችሁ የእምነታችሁን ራስና ፈጻሚ ክርስቶስን ተመልከቱ። አይናችሁን ግለጡ። እናንተም በኦርቶዶክስ ውስጥ ያላችሁ ለመናፍቃኑ ግን ወደ ስጋውና ደሙ እውነተኛ ወደ ሆነችው ቅዱስ ቤተ ክርስቲያን ስትቀርቡ አይናችሁ ይበራል። አለዛ ግን እንደ ዴማስ ኮብልላችሁ ትቀራላችሁ። ዴማስ አልተመለሰም፣ አልተጻፈም። እንደ ኤሳው ወታችሁ ትሄዳላችሁ። ኤሳው ብኩርናውን ቢፈልግ አላገኘም ይላልና ለንስሐ እንኳ ስፍራ የሚጠፋበት ጊዜ አለ ይላል። መምህራችን እንደሰማናቸው እንግዲህ አሁን ባለንበት ሰዓት ላይ አንድ ጳጳስ ሲሳሳት ወይም ደግሞ አንድ ካህን ያልተገባ ስራ ሲሰራ ካህኑ እንደይሰራ ጳጳሳቱ እንደይሰሩ እያልን ከቤተክርስቲያን የምንጠፋ ሰዎች በጣም ብዙ ነንና እንዲያው ማየት ያለብን የቤተክርስቲያናችን ራስ የሆነውን ክርስቶስን ነው እንጂ በስተት ያሉ ሰዎችን ማየት እንደሌለብን እንግዲህ መምህራችን የነገሩን ነው። ጳጳሳትን እንወዳቸዋለን፣ እናከብራቸዋለን። ካህናትን እንወዳቸዋለን፣ እናከብራቸዋለን። ግን ወደ ስተት መንገድ ሲሄዱ እነሱን የምንከተል እነሱን ደግሞ አይተን ከቤተክርስቲያን የምንርቅ ከቤተክርስቲያን የምንጠፋ ሰዎች እንዳንሆን መምህራችን መምህር ዘበነ የነገሩን ነው። ለመምህራችን እግዚአብሔር ይስጥልን። እስኪ እናንተም በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። ማቲያስ አቤት ሆስ እንግዲህ ወደ ትግራይ ይዤ እንድመጣ ካደረጉኝ ምክንያቶች አንዱ ይሄ የገርአልታ ገዳም። ገርአልታ ሐውዜን ተነስተን ወደ 13 ኪሎ ሜትር ነርተን ገርአልታ አቡነ የማታ ጉህ ደረስን። አካባቢውን ጉህ፣ ቤተክርስቲያኑን ደግሞ አቡነ የማታ በማለት አቡነ የማታ ራሳቸው ሰይመውታል። በስድስተኛ ክፍለ ዘመን አቡነ የማታ ወደ ላይ ሲወጡ የተከሉት የወይራ ዛፍ አለ። አውሊዕ ሚዜን ይባላል። ወደ ላይ ወጥተው መጸለይ ለማይችሉ ሰዎች እዚህ መጥተው ከጸለዩ እዛ እንደሄዱ ይታሰባል። ደግሞም ሰባት ዘራቸው ይባረካል። አቡነ የማታ ከዘጠኝ ቅዱሳን መሃል አንዱ ናቸው። ከሮማንያ በአምስተኛ ክፍለ ዘመን መጨረሻ አካባቢ የመጡ ናቸው። ገርአልታ አቡነ የማታ ከአንድ አለት በ537 ዓ.ም በንጉሥ አላሜዳ ዘመነ መንግሥት ነው የተቆረቆረው። ስዕሎቹም ደግሞ በስድስተኛ ክፍለ ዘመን ከአፈር ከቅጠላቅጠል ከአበቦችና ከክሰል በመንፈስ ቅዱስ እየተመሩ የተሳሉ ናቸው። እስካሁን ደግሞ ምንም አይነት እድሳት አልተደረገባቸው። ቤተክርስቲያን ውስጥ ከሚገኙ ቅርሶች መሃል አንዱ ሲኖዶስ የሚባል ከቆዳ የተሰራ መጽሐፍ ቅዱሶች አሉ። ገድለ ሐዋርያት የሚባል የአቡነ የማታ የእጃቸው መስቀልም እዚህ ውስጥ ይገኛል። አቡነ የማታ ከዚህ እየወጡና እየወረዱ እስከ ራያ ሙሉ ገርአልታ ድረስ ወንጌል ያስተምሩ ነበር። ብዙ ደቀ መዛሙርትም ነበሯቸው። ለብዙ ዓመት ደግሞ እዚህ ተቀምጠዋል። በመጨረሻም በሰማዕትነት አልፈዋል። እና እንግዲህ ማቲያስ የገርአልታ ገዳም ታሪክ ይህንን ይመስል ነበር። በልና እንሂደው። ኧረ አልሄድም ቦስ፣ አድራለሁ። ወንድሞቻችን እንግዲህ የአቡነ የማታን ገዳም በዚህ መልኩ አስጎብኝተውናል። አቡነ የማታ ከዘጠኙ ቅዱሳን አባቶች መካከል አንደኛው አባት ናቸው። ገዳማቸው ይህንን ይመስላል። እኛም እንግዲህ በቦታው ተገኝተን በረከታቸውን የምንሳተፍ ያድርገን። ለወንድሞቻችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። ለወንድሞቻችን ግን የምሰጠው አስተያየት እንዲያው የተከበረ የተቀደሰ ቦታ እንደመሆኑ የተነሳ ስንሄድ ኦርቶዶክሳዊ አለባበስ ቢኖረን መልካም ነው። ለወንድሞቻችን እግዚአብሔር ይስጥልን። እናንተም በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። ሲንቀጥል ትክክል የሆንኩባቸውም ነገሮች ታዩ። ምንድነው አንድ ልጅ ቸርች ውስጥ ዘመረች ተብሎ ትገደል ትፈለጥ ምናምን ምናምን ሲባል የሆነ ነገር ሲበዛና ሲጸናባት ተናደድኩ። የእሷን እንትን እኔ ብቀበለው ደስ ይለኝ ነበረ። ሴት ልጅ ነች፣ ቤተሰቦቿ ይቆረጡ እንደዚህ ይባሉ ምናምን ከባባድ ነገር ሲባል ምንድን ነው እምነቱ አልኩኝ። የበደሉንን ይቅር እንደምንል ምናምን እያልክ የምታደርገው ነገር እንዴት ነው? ያለ ተግባር ሃይማኖት ባዶ ነው አይደለ? እንደዚህ አይነት ነገር እና እንዴ ሃይማኖት ካለው ይህ ሰው እንዴት ነው እንደዚህ የሚለው? በቃ ልጅቷ አጥፍታ ሊሆን ይችላል፣ ለምን ይቅርታ አይደረግላትም ምናምን ብዬ ስለ ልጅቷ እያወራው እያለ የእግዚአብሔር አባት የሚል ስም ያለው ፕሮፋይል ፒክቸሩ የቤተ ክርስቲያን ስዕል የሆነ እንደ አንድ ሶስት ታዩ ያን ቀን እግዚአብሔር ምናምን መመኪያ ምናምን የሚለው ነው። ስሙ የእግዚአብሔር ነው፣ ፕሮፋይላቸው የቤተ ክርስቲያን ነው። እና የሚሰድቡኝ ስድብ ይደብራል ለጆሮም አለ አይደለ? ማይመቹ ስድቦች ምናምን ቡሽቲ ምናምን ይላል ምናምን፣ እዛ የራሱ ጉዳይ ገብተዋል አይደል? እና የሆነ
አንዳንድ ስድቦች ወንድነትን ይፈታተናል ይደብራል አያቆም እት ያቃል ቀይሱ ጭምር እንደዛ ብሎ ምናም ሊያወሩ ፈልጉ ነው እኔ ፐርሰናል ላይፍ አያቆትም አያቆኝ ገብቷልና እንደዛ ምናም ሲንድ ጭራሽ እግዚአብሔር የሚል ስማር ነው እኔ ደሞ አሁን ለምሳሌ አንድ ሰው የሆነ ድርጅት ቢሰራ ሎጎ የድርጅቱ ሆነ ልጁ የለ ፊቱ የለ ስሙ የለ ማን ነው የምትናገረው ድርጅቱን ነው የምትናገረው ከዛ እኔ ምን አየሁኝ የእግዚአብሔር እግዚአብሔር ምናምን የሚል ስማር ነው የቤተክርስቲያን አርጎ ሲል በቃ እንደዛ ተናገርኩ ምክንያቱም እሱ በቤተክርስቲያን ቀልድ እንደማይወደው እኔም በእግዚአብሔር ቀልድ አልወደው እኔ ከዋናዎቹ ጋር እነሱ ናቸው ስሰውስጥም የትም እንድገባ ምንም በቃ ይድፍረት ምንም እንትን የሰጡኝ የሚጠብቁኝ እነሱ ናቸው እኔ ገብቼ ምስር ቤት ተታስሬ ሶጣ በሰላም ሆኜ ያው ምን ጥሩ ነገር ተምሬ ተቀይሬ ወጣሁ ለምን አብሮኝ ስላለ ነው የተቀየርኩት እንደሰማችሁት ልጃሬድን ከእስር ተፈቷል የታሰረበት ምክንያት ደግሞ የቤተክርስቲያናችን እንደተሳደበ ሁላችንም እናውቃለን ኦርቶዶክስ ተዋሕዶ ቤተክርስቲያን የተሳደበበት ምክንያት ምን እንደሆነ እንግዲህ ልጃሬድ እየተናገረ ነው አንድ ቪዲዮ ፖስት አድርጎ ኮሜንት ላይ ስሙ እግዚአብሔር ብሎ የሚጀምር ፕሮፋይል ፒክቸሩ ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን የሆነ ሰው ስለሰደበው ያንን ሰው ማወቅ ስላልቻለ የኦርቶዶክስ ተዋሕዶ ቤተክርስቲያን እንደተሳደበ እየተናገረ ነው በጣም የሚገርም ነው ምንም ነገር የሚያገናኘው ነገር የለም ኦርቶዶክስ ተዋሕዶ ቤተክርስቲያን ይሁን ፕሮቴስታንት ይሁን ሙስሊም ይሁን የሚታወቅ ነገር የለም ግን ስሙ እግዚአብሔር ስለሚል ፕሮፋይል ፒክቸሩ ደግሞ የቤተክርስቲያን ስለሆነ ቤተክርስቲያን መሳደብ ይሄ አግባብ ያልሆነ ነገር እንደሆነ ሁላችንም እናውቃለን ግን ሁላችንም ማወቅ ያለብን በዋነኝነት እንደዚህ አይነት ሰዎች እንግዲህ በኮሜዲው ዘርፍ ስላለፈባቸው ከህዝቡ በምን ጆሮ እንድረስ በምን እንታወቅ በምን ቢዝነስ እንስራ ብለው እንግዲህ ቤተክርስቲያን የሚሳደቡ ናቸው እንጂ ያነ የሚያስ ድብ ጉዳይ ሆኖ አይደለም ሁለተኛ ደግሞ እንግዲህ ያሬድ ከእስር ከተፈታ በኋላ እንግዲህ ተጸጽቻለሁ ቤተክርስቲያን ይቅርታ ያለ የሚናገረው እውነት በተናገረው ነገር ተጸጽቶ ሳይሆን አብዛኛው ተከታዮቹ ፎሎወሮቹ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ስለሆኑ ከነዛ ልብ ላለመውጣት ነው እንጂ እውነት ያሬድ ከነግሩ የተጸጸተ አይመስልም እስኪ እናንተም በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን እንቀጥል ኦርቶዶክስ ስለተነሳ ስካርን በተመለከተ የተወሰነ ነገር ማስቀመጥ ፈልጋለሁ በመጀመሪያ መጽሐፍ ቅዱሳችን ላይ ከ16ቱ ፈቃዳተ ስጋ የስጋ ፈቃዳት መካከል አንዱ ስካር ነው መዋጋት አለብን ተብሎ ከተቀመጠው ስጋ ይሄን የማይሰብክ ሰባኪ ይሄን የማታስተምር ቤተክርስቲያንም ሰባኪም ቤተክርስቲያንም አይደለች ይሄን የማያምን ኦርቶዶክስም ኦርቶዶክስ አይደለም መጽሐፍ ነው የሚለው ይሄንን ገላትያ ምዕራፍ 5 ቁጥር 19 ላይ ቅዱስ ጳውሎስ ሲናገር የስጋ ስራም የተገለጠ ነው አለ ልብ አድርግ የስጋ ስራ ስጋውያን ሰዎች የሚሰሩት መንፈሳውያን ያልሆኑት የተገለጠ ነው እርሱም ዝሙት ርኩሰት መዳራት ጣዖት ማምለክ ሟርት ጥል ክርክር ቅናት ቁጣ አድመኝነት መለያየት መናፍቅነት ንቀኝነት መግደል ስካር ዘፋኝነት ይህንንም የሚመስሉ ናቸው ይሄ በጣም የሚገርም አንድ ቃል አለ እዚህ ውስጥ ከስጋ ፈቃዳት ውስጥ አንዱ መናፍቅነት ነው ይላል አይገርም አንተ መናፍቅ ከሆንክ የስጋ ፈቃድ ውስጥ ነው ያለው ማለት ነው ኮምፕሊትሊ ተጠራጣሪ ከሆንክ መናፍቅ ከሆንክ አንዳንድ ሰዎች መናፍቅ ማለት ስድብ ነው ለምን ትሳደባላችሁ መጽሐፍ ነው የሚለው መናፍቅ የሚለው ከፍሎ የሚያምን ማለት ነው ከፍሎ የሚያምን ከፍሎ የሚጠራ መንፈቅ ማለት ግማሽ አይደል ግማሽ ለምሳሌ ኢየሱስ ክርስቶስን ይጠሩታል ግን ፍጡር ነው ይሉታል ሎጥስ ባል ኢየሱስ ክርስቶስን እናምናለን ይላሉ ግን አምላክ አይደለም አማላጅ ነው ይሏል የከፍለው የሚያምኑ ኢየሱስ ክርስቶስን ያምኑበታል ነገር ግን የሚያምኑበታል እምነቱ ጎዶሎ እምነቱ ጎዶሎ ማርያም ኢየሱስ እናትናት ይሏል ገና አተማልድም ይሏል ጎዶሎ ነው አየው ስለዚህ መናፍቅነት በራሱ የስጋ ፈቃድ ውስጥ ነው ያለው ለኔ አንድ መናፍቅና አንድ ሰካራ እኩል ናቸው ሶ ስለዚህ ሰካራ መናፍቅ ሲሆን እንዴት መስካሩን ቢተው ራሱም ሰካራም ነው መናፍቁማ የስጋ ፈቃድ ውስጥ ነው ያለው ማለት ነው ልዩነት የለውም ይሄን የሚለኝ ቅዱስ ጳውሎስ ነው አንዱ ሰካራምነት መናፍቅነት ዘፋኝነት ይሄን የሚመስለው ሁሉ አስቀድሜ እንደተናገርኩት ይላል ወደ ላይ ከፍ ብሎ ስለ ፈቃዳት ነፍስም ዘርዝሯል አስቀድሜ እንደተናገርኩት እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ቤተክርስቲያን ለሰካራም ቦታ የላት በፍጹም ኦርቶዶክስ ወደ ሰከር መንግስት ሰማይ ተገባላትልም የእግዚአብሔርን መንግስት አይወርሱም ነው የምትለው ይሄ አንዱ ነው በጣም የሚገርመው ቀዳሚ ጸጋ ሁሉ ጊዜ የምናነሳው የፍትሐ ነገስታችን ፍትህ መንፈሳዊ ፍትህ ስጋዊ ማለት ነው ለብቻው አንቀጽ ሰርቶለታል ታውቃለህ በእንተ ስካር ብሎ ማለት ነው በጣም በሚገርም አስጨንቋቸው አባቶቻችን ስለ ስካር ብለው ፍትሐ ነገስትን የሚያል ትልቅ መጽሐፍ ላይ አንቀጽ 50 ላይ በእንተ ስካር ስለ ስካር ብለው አስቀምጧል ከዛ ውስጥ የተጠቀሷቸው ጥቅሶች በጣም የሚገርሙ ናቸው የተወሰኑ ጥቅሶችን ለተመልካቾቻችን ትቼ ለለፍ
እዛ ፍትሐ ነገሥቱ ላይ ተጠቀሱ ናቸው። የሉቃስ ወንጌል ምዕራፍ 21 ቁጥር 34፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 47 እስከ 51፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10፣ ትንቢተ ኢሳይያስ ምዕራፍ 5 ቁጥር 11 እስከ 13፣ መጽሐፈ ምሳሌ ምዕራፍ 23 ከቁጥር 29 እስከ 35። ዋይታ ለማን ነው? ጩኸት ለማን ነው? መውደቅ ለማን ነው? የአይን መቅላት ለማን ነው? ለሰካራም አይደለም የሚለውን ፍትሐ ነገሥቱ እነዚህን ጥቅሶች ሰብስቦ ያስረዳል ስለ ስጋ። ከዛም እንደውም ቅዱስ ዮሐንስ አፈወርቅ በረከቱ ይድረሰንና ስካርን በአንድ አረፍተ ነገር ይገልጠዋል። ምን ይላል? ስካር ማለት የፈቃድ እብደት ነው ይሏል። ሰው ወዶ ፈቅዶ የሚያብደው እብደት ማለት ነው፣ በፈቃዱ ማለት ነው። ለዚህ ነው እኮ ቅድም እንዳልኩት በአንዴ መንጭቅ አታወጣውም የምልህ፣ ፈቅዶ ነው ይህን የሚያደርገው። በጣም ጥሩ አገላለጽ፣ የፈቃድ እብድ። አይምሯቸውን የነሳቸው ሳያውቁ ያበዱ በእግዚአብሔር ዘንድ ኩነኔ ይገባቸው። ይሄ ግን ወዶ ፈቅዶ ነው የሚያደርገው፣ አውቆ አበደ። መምህሮቻችን እንደሰማናቸው እንግዲህ ቤተክርስቲያናችን ስለ ስካር ምን እንደምታስተምር ግልጽ አድርገው ነግረውናል። ለመምህራኖቻችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። ውድ የሚዲያችን ቤተሰቦች የዛሬ ፕሮግራማችን ይህንን ይመስል ነበር። ያጠፋነው ካለ ኮሜንት አድርጉን፣ እናስተካክለዋለን። ይህንን ቪዲዮ ላይክ ያላደረጋችሁ ላይክ አድርጉ። እናንተ ላይክ ስታደርጉ በጣም ለብዙ ሰው የመዳረስ አቅሙ ሰፋ ይላል። ለዚህ ቻናል አዲስ የሆናችሁ ሰዎች የቻናል ንሴ በሆነው እኔ ደግሞ ተመስገን ነኝ። ይህንን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። እናንተም ቢቀርቡ የምትሏቸውን ቪዲዮዎች ከታች በምትመለከቱ የቴሌግራም ሊንክ ላኩልን፣ አይተን እናቀርባቸዋለን። የዛሬ ቪዲዮአችን ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር ቆዩ። በሐዘን ተቋቁራ ተከፍታለች ግጼ፣ አጎንብሻለሁኝ አፍሬ በለምጼ፣ አጎንብሻለሁኝ አፍሬ በለምጼ።